Fana Broadcasting Corporate gamo abba darbi saddeti naannoo Amaaraa magaalaa Daseetti ijaarsisuun eebbisiiseera. Sirna eebba miidiyaa kompileeks godinaalee biyyattiif kan jalqabaa ta'e kanarratti haasawaa kan taasisan ministeerri wiirtuu sirna dimokiraasii fi walitti qabaan boordii Faanaa Broadcasting Corporate obbo Abrahaam Alleen faanaan seenaa miidiyaa biyya keenyaa keessatti hojiilee sagalee uummataa giddugaleessa taasifatee hojjetuun dhaggeeffattootaa fi daawwattoota hedduu horachuu akka ragaatti kaasaniiru. ከችግሮች የምንወጣበትን መንገድ የሚጠቁሙና የመፍትሄ አቅጣጫዎችን የሚያመላክቱ መረጃዎችን በመስጠት ረገድ ሰገሌ ኡመታታውን ረኳዋሱማ ኬሳልት ባኑ ዳንዲ ቀጄላ አገርሲቱ ኬሰት ዳብሌፊ ወገይ ሚዲያ ራው ጂንጉዳይ ገማ ሚዲያ ለ ደብለቴ ፓርትሌ ሲያሳፊ ቃሞሌ ሐዋሳ ሁንዳ ዱበርቶተ ማንጉዶታ ቢቲፊ ደርገጎተስ ደብለቴ ከነን ብሮራም ቢኬኒ ጂጂራማ ቀበተማ ራይግዲ ከናፊስ ሚዲያን ኬኝ ፊቢሲን አደምሰ ጂጂራማ ኡንደገሌሰ አከብያት ኤገለሜ ገልማን ገውፍ ሰገሌ ኡመቱማ ቀበቴን ጫልማት ወጀቹፍ ኩተኑን ካንሶቾታ ኬስማ ኮሚ ኡመታፍ ጥይፈና አዳኪኑን ሰገሌ ኡመታን ጠቅበማ ወሊን ምርከኔ ሱዳፍ ኒሁጀተማ በስፋት እንዲሰራም ጥረት እናደርጋለን ወጂ ሚዲያፍ ገሞ ጃሩ ቆፍትጋ አሜሪካን ጀዳን ወጅራ ወቺ ሳውላናን ፋና ብሮድካስቲንግ ኮርፖሬት ኦቦድማ ሱዳምቶ ገመሳኒቲን ቁልቁልነ ጉማ ኬኛ ቤከም ቲቪ ጃላል ረገፈቶ ታፊ ዳውወቶ ተብራ ኑጉንፈቺ ሴን ሰፊሰጅሬኛን ገራገሩማ ያዳ አከሚ ደግናት ቀበቹን ቆፒቱ ሙሬ ኦጂ ትገለራን ስርና የብቻራት ዱበታኒሩ የሞያ የባህል ልውውጥ ለገጽታ ግንባታ የፈጠራ ክህሎት ለወጣቱ የህይወት ከፍታ አዳ ወሊንጅሬኛ ወልጅጅራ ኦዲፈኖ ወለባ ጉድሱፍ ወጂሌ ከለቀፊ ኡሜደርገጉታ ጀጀቤሱፍ ፈልሚ ያዳንሞቹን አዳን ወሎከኝ አከደጋጉም ያድ ኢጃርሳ ቢያፊስ አክኦሉ ኩተኑን ኒዮጀነም ኤፍቢሲን አኩማከለሳ አደምስ ዲሞክራሲ ፊ ዱዳን ያዳን ሞቹ ቢያ ደጋክሱንስ አከደንዳም አገር ሲሱም ጥሚያከትፉ ኒዮጀታም ወጋራ በርኩመለማፍ ኩደሸን ድፉቲስ ቆፒሊ ሐራፊ ፈጢ ሐዋሳ ቢየከኛ ግዱጋሌስ ተስፈቴን ኤፍቢሲን አስቦፍ ቆጣስ ትራም ገሞን ሚዲያ ኮምፕሌክስም ሐረማጋላ ደሴት ኤብፈሚስ ዱዳፊ ገልማ ሐዋሳ ኬኛን ተጃጅሉዳፍ ዱዳፊ ገልማ ሐዋሳ ኬኛ ተጃጅሉፍ ካሚፍ ዊርቱ ወልጅጅራፊ በርኖታ አዳ ወሎኬኛቴም ከንተጃጅሉታ ማገናኛ ማአከል ሆኖም ያገለግላል ገሞ መቃፋና ናኖ ማራ ማጋላ ደሴት ጃራሜካና ፋናና ቡማና አይጃርስ ሱማሌ ቀበኙማንሳ ካኑማታቲ ካንጀዳን ኦባድማ ሱዳምቶ ወጅገጌሳ ኖላና ፋና ብሮድካስቲንግ ኮርፖሬት አባቲቺ አዋሳት ሲቄ ታጃጅሉፍ አማስ ጃርሰሳ ኢዶዋን ብሮቲ ሰከቲፉፉ አኬ ካኒሩ እስከዛሬ አብራቹን ለተዋዛቹና ለእድገታችን ወሳኝ ሚና ለተጫወታቹ አድማይ ተመልካቾቻችንና ሃንጋማ ከንወሊን ኢመልተኒፊ ጉድነ ኬኛፍ ጌሙርቴሱማ ከነን ባታጅርተን ዳውትቶታፊ ለጌፈቶተ ደርቤስ ዱብስቶታ ዌብሳይቲፊ ሚዲያሌ አዋሳ ኬኛ ደብለቴም ማሚልቶታፊ ዳብሌ ኖሊን ኦጀታጅርተን መራም ረዴቤን እስን ገለቴ ፈቹን በርባዳ አኩማከለሳ ፋናን ከንኬሰኒ ከናፊስ ፋና ቄቁፊ ሃንቅና ቀብኑፊ ጪምነ ቀብኑስ ንቲሙራ ዱበት እንጀዲና ፋናን ታቹ ፋናን አዳምጡ ፋናን ተከታተሉ ፋናን የህይወት ፍጥነት አድርጉ አሁንም ይሄን እንዲቀጥልበት ነው ምለው ስለዚህ ለደሴ ጠቀሜታው ከፍተኛ ነው ፋናን ተኩማፊ ጃለለ ወሎከኛ ጭምሱኬ ሰቲ ጌጉዳባ ትራ አዳንኩን ወሎት አከጉደቱስ ጌቀባ አብሮ አጥብቆ እንዲሰራበት ነው ምንለው በጣም ነው የሚጠቅመው ማለት ደሴ በጣም እድለኛ ነች ይሄ ህንጻ እዚህ በመሆኑ ደሴን ካራከናን ጨራቀበትዳ ኢትዮጵያን ወሎን ፈኬ ፈምቲዋን ቴፍ ወሎን አሞ ደሴን ይብሰምቲ ወሎከሰ ሰባብ ሰብለ ሚሊዮን ሄዱ ወልከበጃፍ ጃለላን ወሊንጅራቱ ተኩማ ከነ ጭምሱፍ አሞ ሚዲያሌን ከነን አከ ፋና ይደጉዳቀቡ በጣም የተለየ ጥቀማለው በያስባሉ ለደሴ